ሰላም ጤና ይስጥልኝ ውድ ዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ እንደዚህ በጣም ቆንጆ የኀብስት ዳቦ ነው ይዤላችሁ የመጣሁት። በጣም በጥሩ ሁኔታ እንጋግረዋለን። ዛሬ እንደዚህ በጣም የሚያምር የኀብስት ዳቦ አብረን እንጋግራለን። ይኸው እንደዚህ የሚያምር በጣም ቆንጆ ዳቦ ዛሬ እንጋግራለን። ወደ ስራው ከመሄዳችን በፊት ለዚህ ቻናል አዲስ የሆናችሁ ሰብስክራይብ፣ ላይክ እያደረጋችሁ ቻናሌን ደግፉልኝ። እንዲሁም ደግሞ ሁል ጊዜ የምታበረታቱኝን ዩቲዩበር ቤተሰቦቼን ደግሞ አሁንም ድጋፋችሁ አይለየኝ፣ እጅግ አድርጌ በጣም ነው የማመሰግነው። አሁን ወደ ስራው እንለፍ። አሁን እዚህ ጋር የተወሰነ ዱቄት አምጥቻለሁ፣ ግን ከዛ በፊት እዚህ ጋር እርሾ እናዘጋጃለን። እዚህ ጋር የተወሰነ እርሾ እናደርጋለን። በዚህ በመለኪያ ነው እንደዚህ መለካው፣ የተወሰነ እርሾ። በዚህ አንድ ከግማሽ አድርጌያለሁ። እንዲሁም ደግሞ እዚህ ጋር ደግሞ የተወሰነ ስኳር ነው የምጨምረው፣ ኩፍ እንዲያስብልልኝ ብቻ ስለፈለግኩኝ ነው። እዚህ ጋር የተወሰነ ስኳር ጨምሬያለሁ። አሁን ትንሽ ቅዝቃዜውን የለቀቀ ውሃ ነው እዚህ ጋር ያለኝ፣ እሱን ጨምሬ ትንሽ ኮፈፍ እንዲልልኝ አስቀምጠዋለሁ፣ ለትንሽ ደቂቃ ያክል ማለት ነው። እንደዚህ አድርጌ ለውሼ ትንሽ ሰዓት አስር ደቂቃ በቂው ነው እና ይሄንን አሁን እንደዚህ አድርጌ አስቀምጠዋለሁ። እች እንዲካድኝ አስቀምጣለሁ። ኩፍ ሲልልኝ ደግሞ መልሳለሁ። አሁን ተመልካቾቼ እዚህ ጋር የበጠበጥነው እርሾ እንደዚህ ኩፍ ብሎልኛል። አሁን ጨምረዋለሁ። አሁን እንደዚህ ጨምሬዋለሁ ያዘጋጀሁትን እርሾ። እዚህ ጋር ደግሞ የተወሰነ ግማሽ ማንኪያ ጨው ጨምርበታለሁ። ያው ዱቄቱ ላይ ስንጨምርበት በጣም ቆንጆ ነው። እንዲሁም ደግሞ የተወሰነ ዘይት ጨምርበታለሁ። ይህን ያህል ዘይት ይበቃኛል። አሁን ይሄንን ቆንጆ አድርጌ አሁን አሸዋለሁ ማለት ነው። እዚህ ላይ ሳህኑ ላይ ትንሽ የቀረ እርሾ ስላለ እሱን ደግሞ እንዲያለቅልቄ ጨምረዋለሁ ማለት ነው። አሁን እጄን ታጥቤ ስለመጣው አቦከዋለሁ። እቃይም አነስ ያለች ስለሆነች መጋገሪያዬ ዱቄቱን አነስ ያረኩት ለዚህ ነው። አሁን ይሄንን ቆንጆ አድርጌ አሽቼ ደግሞ ትንሽ ውሃ ይፈልጋል። በደንብ አድርጌ ደግሞ አስቼ ደግሞ መልሳለሁ። ይሄው ተመልካቾቼ እንደዚህ ቆንጆ አድርጌ አብክቸዋለሁ። በዚህ ያህል ቅጥነት በቂውን ያቦካሁት። አሁን እዚህ ጋር የተወሰነ ጥቁር አዝሙድ አለኝ፣ እሱን ጨምርበትና በደንብ አድርጌ ደግሞ አሸዋለሁ። የተወሰነ ጥቁር አዝሙድ ነው ያመጣሁት። ያው ጥቁር አዝሙድ ግን ሲኖረው በጣም ቆንጆ ነው የሚሆነው። ስለዚህ ጥቁር አዝሙዱን ደግሞ አስገብቼ ደግሞ ቆንጆ አድርጌ እንደዚህ ደግሞ አሸዋለሁ ማለት ነው። ያው ለቃናው ብዬ ነው እንጂ የተለያየ ቅመምም መጠቀም ትችላላችሁ እናንተ።
እኔ ዛሬ ጥቁር አዝሙድ ስለፈለኩ ነው እንጂ ነጭ አዝሙድ ይቻላል። እንዲሁም ደግሞ የተለያየ ደግሞ እንደ ቫኒላም መጨመር ይቻላል። በቃ አሁን እንደዚህ ቆንጆ ሆኖ ስለታሸ ተወሰነ ዘይት እዚህ ላይ እንዲ ዘይት አረከበትና ከድኛ አስቀምጣዋለሁ ማለት ነው። ኩፍ ሲል ደግሞ መለሳለሁ። አሁን እንደዚህ ነው ምከር ነው። ከድኛ አሁን ኩፍ እስከሚል አስቀምጬ ደግሞ መለሳለሁ። ይሄው ተመልካቾቼ እንደዚህ ቆንጆ ሆኖ ቦክቷል እና አሁን መልሰዋለሁ። አሁን የምጋገረው በዚህ ቃ ስለሆነ ተወሰነ ዘይት ከስሩ አረግበታለሁ እና ዘይቱን እንደዚህ አርገን ውስጡን እንቀባዋለን ማለት ነው። በኋላ እንዲለቅልን ማለት ነው። ያው እንደዚህ ውስጡን በደንብ አድርጌ ቀብቼዋለሁ። እንዲህ ስንቀባው በኋላ ላይ ቶሎ ይለቅልናል። አሁን ሊጣችንን እዚህ ውስጥ አድርገን እናስተካክለዋለን። እንደዚህ አድርገን እጃችንን ውሃ ከፈለግን ዘይት፣ እኔ ዘይት እየነካው ነው እያስተካከልኩት ያለው። በቃ አሁን እንዲያስተካክየዋለሁ። ትንሽ ኩፍ እስኪል ድረስ ደግሞ እንጠብቀዋለን ማለት ነው እና በዚህ ከድኜ ትንሽ ኩፍ እስኪል ደግሞ እጠብቀዋለሁ። ይሄው አሁን ከአስር ደቂቃ በኋላ እንደዚህ መቶልኛል። አሁን እጋግረዋለሁ ማለት ነው። አሁን እዚህ ጋር አንድ ጆግ ውሃ ጨምሬ እያፈላሁ ነው። አሁን እሱ ውስጥ አድርጌ በጣም ሲፈላ እጃችንን ስለሚያቃጥለን በጣም ሳይፈላ መክተቱ ጥሩ ነው። አሁን ይሄ ፈልቶልኛል፣ ግን አሁን ስከድ ነው ይፍለቀለቅና ቆንጆ ይሆናል ማለት ነው። አሁን በቃ ከድነዋለሁ። ይኸው እንደዚህ ቆንጆ ሆኖ በስሏል። አሁን አወጣዋለሁ። በጣም ቆንጆ ነው የሆነው፣ ግን እንዳያቃጥለን ጥንቃቄ አድርገን እናወጣዋለን። ሙቅ ውሃ ስለሆነ ከውስጥ የሚፈላው እጃችን እንዳይቃጠል እንደዚህ በማውጫ አድርገን እንደዚህ እናወጣዋለን ማለት ነው። በጣም ቆንጆ ነው የሆነው። በረድ ሲል ደግሞ እንገናኛለን። ይኸው የዛሬው ኀብስት ዳቧችን እንደዚህ በአማረ ሁኔታ ቆንጆ ሆኖ በስሎ ወጥቷል እና እንደዚህ አድርጋችሁ ሰርታችሁ ተመገቡ። በጣም ቆንጆ ነው። እስካሁን ደግሞ ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንግዲህ አዲሶችም ነባሮችም አበረታቱኝ። እንግዲህ ድጋፋችሁ አይለየኝ። ነባሮች ሼር እያረጋችሁ፣ ኮሜንት እየሰጣችሁ፣ ላይክ እያረጋችሁ ቻናሌን ደግፉልኝ። እጅግ አድርጌ ከልቤ ነው የማመሰግነው። በሚቀጥለው ደግሞ በሌላ ምግብ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።